የአፍሪቃ ልማት ባንክ ፕሬዝዳንት አኪንውሚ አዴሺና የአፍሪቃን የኢኮኖሚ አቅም መፈተሽ ይዘዋል። ይሁን እንጂ በአመዛኙ የምጣኔ ሀብት ባለሙያዎች የሚከተሉትን የአገራትን ጠቅላላ ምርትና አገልግሎት በሚመዝኑበት ቀመር አይደለም። The way in which we measure wealth may in fact have driven many of ሀብትን የምንለካበት መመዘኛ ምናልባትም አብዛኛውን በተፈጥሮ የበለጸጉ አገሮች ወደ ከፍተኛ የዕዳ ተሸካሚነትና የድህነት ወጥመድ አስገብቷቸው ይሆናል። ይልቁንም አንድ ሌላ የሂሳብ አያያዝ ዘዴ ተግባር ላይ እንዲውል ግፊት እያደረጉ ነው። ከሌሎች አንታዊነት ካላቸው ተፈጥሮ ተኮር መፍትሄዎች አንዱ የሆነውንና የከባቢ አየር ብክለትን ለመቀነስ የሚረዳውን በደን በበለጸገው የኮንጎ ተፋሰስ አካባቢ ያለውን የመሰለ ግዙፉን የአፍሪቃ ሀገሮች የተፈጥሮ ሀብት በአዲስ የምጣኔ ሀብት መመዘኛነት እያቀረቡ ነው። ጋቦን፣ ዲያሲ፣ ኮንጎ፣ ኢኩቶሪያል ጊኒ፣ አንጎላ ጋቦን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኢኳቶሪያል ጊኒና አንጎላ ይገኙባቸዋል። በተለይ እነዚህን በኮንጎ ተፋሰስ ክልል ውስጥ ያሉትን አገሮች ብትመለከቱ የበለጸገ የብዝሃ ሕይወት የካርቦን ብካይ ኬሚካሎችን ወደ ከባቢ አየር ከሚለቁት በላይ ከከባቢ አየር የሚስቡ የተፈጥሮ ክምችቶች በዓለም በከፍተኛ ደረጃ የሚገኙባቸው ናቸው። ለዚህም አስተዋጽኦአቸው በመትኩ የሚያገኙት ነገር የለም። በዚህም የተነሳ የአገሮችን ሀብት ከተፈጥሮ ሀብታቸው አቋያ ዳግማ ጤና አለብን የሚል ሐሳብ ስገፋ ቆይቻለሁ። አዴሽና በተጨማሪም ድሃ ሀገራት የአየር ንብረት ለውጥን መዋጋት እንዲችሉ የሚያግዝ ገንዘብ ለማሰባሰብና ለማታቸውንም በተሻለ መንገድ ለማጤን ታስቦ በቅርቡ ከተካሄደው የፓሪስ ጉባኤ በኋላ ከአሜሪካ ድምጽ ጋር ቆይታ አድርገዋል። የአህጉሪቱ መብት ተሟጋቾች ገና ብዙ መሰራት አለበት በሚል ሲሞግቱ፣ ታዛቢዎች በበኩላቸው ዛምቢያ ያለባትን የ6.3 ቢሊዮን ዶላር ዕዳ ከዚህም ውስጥ 4 ቢሊዮኑ ከቻይና የተበደረችው ነው፣ በሌላ መልክ ዳግም እንዲዋቀር የተደረሰውን ስምምነት ጨምሮ አንዳንድ ተጨባጭ ውጤቶች አስገኝቷል ባይ ናቸው። I think that is good progress. It's slow, painful progress. I think we should be much faster. Creditors ይሄ ጥሩ እድገት ወይም ለውጥ ይመስለኛል። በሚያሳምም አዝጋሚ ሂደት የሚዘገብ እድገት በጣም መፍጠን ያለብን ይመስለኛል። አበዳሪዎች የጊዜው ርዝመት ለነሱ ብዙም የሚያመጣው ለውጥ የለም። ተበዳሪ ሀገራት ግን በተፈጥሮ ሀብት ላይ የተመሰረተ መፍትሄ ይሻሉ። አሁን ቻይና ፖለቲካዊና ኢኮኖሚያዊ ጥቅም ለማግኘት ስትል በተለይ አፍሪካ ሀገሮችን ከማይወጡበት የዕዳ ወጥመድ ያስገባች ነው ሲሉ ምዕራባውያኑ ይወነጅላሉ። ቤጂንግ ግን ይህን ታስተባብላለች። አዴሺና ያን በተመለከተ አስተያየት ባይሰጡም አህጉሪቱ ካለባት ዕዳ የ14% አበዳሪ የሆነችው ቻይና ወደፊት የሚወሰዱት የአፍሪካ ዕዳ ማቅለያ መፍትሄዎች አካል መሆን አለባት ይላሉ። Participating in collectively solving this problem. ይህንን ችግር ለአገሮቹ በጋራ ለመፍታት በሚያስችል ጥረት ለመሳተፍ ዝግጁ ናቸው። በተለይ እነኚህ አገሮች ካለባቸው የነርሱ ዕዳ አንጻር ምንም ይሁን ምን ያን ያደርጋሉ ብዬ ተብቃለሁ። ባለጸጋው ሀገራት በፓሪስ ጉባኤ ባለም አቀፉ የገንዘብ ድርጅት IMF የተያዘውን 100 ቢሊዮን ዶላር ከአየር ንብረት ጋር ለተያያዙ ወጪዎችና ዝቅተኛ ገቢ ላላቸው አገሮች ከድህነት መውጫ ድጎማ ይውል ዘንድም ተስማምተዋል። አዴሺናና ሌሎች ታዲያ ገንዘቡ የአፍሪቃ ልማት ባንክንና በመሳሰሉ ዓለም አቀፍ የልማት ባንኮች በኩል ስራ ላይ የሚውልበት መንገድ እንዲፈጠር በሚል ግፊት ሲያደርጉ ቆይተዋል። Every dollar of SDR that comes to us becomes ከዚህ ተቀማጭ ገንዘብ ወጭ ተደርጎ ወደኛ የሚመጣው እያንዳንዱ ዶላር ከ3 እስከ 4 ጊዜ እጥፍ ዋጋ ባለው መልኩ ጥቅም ላይ ይውላል። ስለሆነም ጥቅም ላይ የሚውልበት ሁኔታ ወሳኝ ነው። ለጋሾች በአንጻሩ የሚያጡት ነገር የለም። የሚያስከፍላቸው ዋጋ የለም፣ ምክንያቱም እኛ ወለድ የምንከፍልበት በመሆኑ። የአፍሪቃ ልማት ባንኩ ፕሬዝዳንት በአህጉሪቱ የበለጸገውን የነዳጅ የጋዝና የማዕድን ክምችት የተፈጥሮ ሀብቶች ዋስትና አድርገው የሚቀርቡ የብድር አሰጣጦች ሙሉ በሙሉ መቅረት አለባቸው ባይ ናቸው። መርዛማ፣ ግልጽነት በጎደለው አሰራር የታጀቡና የአፍሪቃ ሀገራትን የወደፊት እጣ ፈንታ በዋስትና ቀፍደው የሚይዙ ዕዳዎች ብለዋቸዋል።